እዚህ ቪዲዮ ላይ የምናየው ስለ ፓስካልስ ፕሪንሲፕል ወይም ደግሞ የፓስካል መርህ ምን ይመስላል የሚለውን ነው የሚሆነው ማለት ነው። ስለዚህ ፓስካል እንደሚታወቀው አንድ የፈረንሳይ ዜግነት የነበረው ፊዚሲስት ነው። ስለዚህ እሱ ያመጣቸው የተለያዩ ፕሪንሲፕሎች አሉ። እነዚህን ከነዚህ ውስጥም አንዱ በፊዚክስ ውስጥ የምናየውና ከፕሬዠር ወይም ደግሞ ከግፊት ጋር የተገናኘ አንድ ፕሪንሲፕል ወይም መርህ አለው። ይህ መርህ ምንድን ነው የሚለው? ፓስካልስ ፕሪንሲፕል ስቴትድ ዳት A pressure applied to an enclosed fluid is transmitted and diminished to every portion of the fluid ነው የሚለው። እዚህ ጋር ያለን ያለው ነገር ምንድን ነው? አንድ ግፊት በታጠረ ወይም በተሸፈነ ወይም በተከለለ ቦታ ውስጥ ያለ ፈሳሽ ላይ አፕላይ ቢደረግ ይለናል። ደን ግፊቱ ምን ሆነ ማለት ነው? ግፊቱ ወደ ሁሉም የፈሳሹ ክፍል ይተላለፋል። ስለዚህ ያ ማለት ምንድነው? ሁሉም የፈሳሹ ክፍል እኩል የሆነ የግፊት መጠን ይደርሰዋል የሚለው ነገር የሚያሳየንና ግፊቱ ደግሞ ወደ ሁሉም አቅጣጫ የሚሄድና ወደ ሁሉም አቅጣጫ የሚተገበር መሆኑን ያሳየ ፊዚሲስት ነው የነበረው ማለት ነው። ስለዚህ ይሄ ምን ማለት ነው የሚለውን በኤክስፐሪመንት እዚህ ጋር በምንሰራበት ጊዜ በደንብ ግልጽ ይሆንላችኋል። ስለዚህ እሱ የሰራቸውን ኤክስፐሪመንቶች እዚህ ጋር እናያለን ማለት ነው። በዋናነት በደንብ ግልጽ እንዲሆንላችሁ ምናልባትም የተለያየ መኪና ለማንሳት የምንጠቀምበትን ክሪክ እያልን የምንጠራት ነው የሚችል የመኪና ማንሻ ነገር አይታችኋት የምታውቁ ከሆነ ይሄ እንዴት ይሰራል የሚለውን ነገር ሜካኒዝም እዚህ ጋር በደንብ አድርገን እናያለን። ከዚህ በተጨማሪ ግን ልክ ሰውየው እጁን እዚህ ጋር ከያዘ በኋላ ይህን ወደ ላይ ወደታች ሲያደርገው ይሄ እዚህ ጋር ያለው ሲሊንደር ወደ ላይ በመውጣት መኪናውን ከፍ ያደርገዋል ማለት ነው። ይህም ምናልባትም በአካባቢያችሁ ሲደረግ አይታችሁ ሊሆን ይችላል። ስለዚህ ይሄ የሚሰራበት በራሱ በምንድን ነው ማለት ነው? በፓስካል ፕሪንሲፕል ነው የሚሰራው። ስለዚህ ይሄ እንዴት ሊሆን ይችላል? ምክንያቱም ሰውየው እዚች ጋር ትንሽ ኃይል ብቻ አፕላይ በማድረግ መኪናን የሚያክል ነገር እንዴት ሊያነሳ ቻለ የሚለውንም በደንብ አድርገን እናየዋለን ማለት ነው። ስለዚህ እሱን ፕሪንሲፕል ነው የምናየው እዚህ ጋር። አሁን ይህንን ማሽንን በደንብ ግልጽ አድርገን ለምሳሌ ያክል ይሄ ተለቅ ያለውን ሲሊንደር እዚህ ጋር ተለቅ ባለው ሲሊንደር በዚህ በኩል ስለነዋል። ይሄኛውን ደግሞ ቻነስ ያለችዋን የሲሊንደር እንደምታያትኛ ትንሽ ነች። ምክንያቱም ይሄ እጁ የሚያርፍበት እጀታ ያረፈበትን ቦታ ካያች ትንሽ ስለሆነች፣ ይቺ ደግሞ ትንሽ ስለሆነች በዚችኛዋ ሲሊንደር በኩል ሰርተናታ ማለት ነው። ይሄ ማለት በዋናነት ስታዩት በዋናው በአይናችሁ የምታዩበት ጊዜ የምታዩት ይህንን ነው። ያ ማለት ልክ እንደ ጣሳ አይነት ቅርጽ ነው የሚኖራቸው። ይችኛዋ አነስ ያለች የጣሳ ቅርጽ አላት። ይሄኛው ደግሞ ተለቅ ያለ የጣሳ ወይም ደግሞ የሲሊንደር ቅርጽ አለው ማለት ነው። ስለዚህ ኤሪያቸው እንደሚታወቀው ልክ ከብርጭቆ ጋር ልታመሳስሉት ወይም ልታገናኙ ትችላላችሁ ማለት ነው። ያ ማለት ምንድነው? ለምሳሌ የብርጭቆ የታችኛውን ጠርዝ የምታውቁት ከሆነ ክብ ነው የሚሆነው። ስለዚህ እንደዛ ክብ ሆኖ ስለሚቀጥል በዛ ሁኔታም ማነጻጸር ትችላላችሁ ማለት ነው። ስለዚህ ግልጽ እንዲሆንላችሁ ነው የምናደርገው። ያ ማለት እዚህ ጋር F1 ብለን እዚህ ጋር ያስቀምጥናት ወይም ፎርስ አፕላይ የሚደረግበት ክፍል ማለት ይሄኛው ሳይድ ነው የሚሆነው። ሌላኛው ደግሞ ኤሪያ 1 ይላታንች ትንሿ ማለት ነው። ስለዚህ ስሯ ሰርክል ነች ወይም ደግሞ ከስር ያለው ቤዙ ሰርክል መሆኑን መርሳት የለባችሁም። ይሄኛው ለትልቁ ደግሞ ኤሪያ 2 እንለዋለን። ትልቁ ሲሊንደር ነው እንደምታዩት፣ ትልቅ ኤሪያ አለው። ሌላኛው ደግሞ ፎርስ 2 የምንለው ደግሞ ይሄ ፍሉዊድ ወይም ደግሞ እዚህ ጋር በምንጫነው ጊዜ የግድ ውሃው ወይም ደግሞ ያ ዘይቱ ወደ ታች ይወርዳል። ይሄ ወደ ታች ሲወርድ ይህንን ፒስተን እዚህ ጋር ያለውን ፒስተን ወደ ላይ ይገፋዋል ማለት ነው። ስለዚህ ይህንን ፕሪንስፕል ነው በደንብ የምናየው። እዚህ ጋር እንደምታዩት አፕላይ የሚደረገው ፕሬዥር ፍሉድ ውስጥ ያለው ፕሬዥር እኩል ነው የሚሆነው፣ ምክንያቱም ተመሳሳይ በሆነ ሁኔታ ወደ ሁሉም ክፍል ይሰራጫል ነው የሚለን ማለት ነው። ይህንን በአኒሜሽን እናየው። አሁን ፎርስ እንግዲህ እዚህ ጋር አፕላይ እናደርግበት፣ እንደምታዩት ነው። ልክ ይህንን ፎርስ አፕላይ ስናደርግበት ይሄኛው ፒስተን ወደ ላይ ይገፋዋል፣ ምክንያቱም ይሄ ፍሉዱ ላይ ያለው ፕሬዥር ተመሳሳይ እና በዛም ልክ ደግሞ እዚህ ውስጥ ያለው ፕሬዥር እዚህ ጋር አፕላይ በምናደርግበት ጊዜ ወደ ላይ ከፍ እንዲል ያደርገዋል። በዚህኛው በኩል ደግሞ አፕላይ ብታደርጉበት ወደዚህኛው ከፍ ይላል ማለት ነው። ይሄ የሚወሰነው በሁለቱ የፎርስ መጠን እንደሚሆን እዚህ ጋር ማየት መቻል አለባችሁ። ከዚህ በተጨማሪ በምኑ ዲፔንድ ያደርጋል ማለት ነው? ትልቁ ኮንሰፕት የዚህ ኮንሰፕት በኤሪያው ዲፔንድ ያደርጋል። ያ ማለት ኤሪያው ትንሽ ሲሆንና ትልቅ ሲሆን ምንድን ነው የሚለውን ነገር በደንብ አድርጎ የሚያሳየን ነገር ነው የሚሆነው። ስለዚህ ሲሊንደሮቹንም እዚህ ጋር እንደምታያቸው እዚህ ጋር ያያቸው ሲሊንደሮችን የመጀመሪያ ሲሊንደር ማለት ይችኛዋን ያክልናት፣ ልክ እንደዚህ አይነት ቅርጽ ነው ያላት። ኤዋን የምንላት ይችን ነው፣ ክብ ነች ማለት ነው። የክብ ቅርጽ ነው ያላት። ሁለተኛው ሲሊንደር ወይም ደግሞ ትልቁ ይሄ እንደምታዩት ደግሞ የዚህኛው ደግሞ ኤቱ ነው። ይህንን የሚያክል ስፋት ያለው ኤሪያ አለው ማለት ነው። ስለዚህ ይሄ ኤሪያቸውን በደንብ አድርጋችሁ አንደርስታንድ እንድታደርጉት ወይም ሞዴሉን በደንብ አድርጋችሁ እንድትረዱት ነው ይህንን እዚህ ጋር የቀረበው ማለት ነው። ስለዚህ እዚህ ጋም እንደሚለን ፕሬዥር ኢዝ ዘ ሰም ኢን ዘ ሲስተም ነው የሚለን። ያ ማለት እዚሁ ፍሉድ ውስጥ ያለው ፕሬዥር ምንድነው ማለት ነው? ተመሳሳይ ነው፣ እኩል ነው የሚሆነው ማለት ነው። ስለዚህ ፈሳሽ ውስጥ ያለው ፕሬዥር እኩል ከሆነ ፒ1 በፒስተን 1 የሚመጣው ፕሬዥርም በፒስተን 2 የሚመጣው ፕሬዥርም እኩል ነው ያለን ያለው ማለት ነው።
ስለዚህ ይሄ ለምን ሊጠቅመን ይችላል የሚለውን እዚህ ጋር በደንብ አድርገን እናየዋለን። ፒዋን እና ፒቱ እኩል ከሆነ ያ ማለት ፒዋን ማለት በፒስተን 1 እዚህ ጋር ፎርስ 1 አፕላይ ያደረግንበት አለ አይደለ? በሱ የሚመጣው ፕሬሸር ነው። ፒቱ የምንለው ደግሞ እዚህ ጋር በፎርስ 2 የሚመጣው ፕሬሸር ነው የሚሆነው ማለት ነው። ስለዚህ ይሄ ለምን ይጠቅመናል የሚለውን እናየዋለን እዚህ ጋር። እንደሚታወቀው ደግሞ ፕሬሸር እንዴት ነው ካልኩሌት የምናደርገው? ፕሬሸርን ካልኩሌት ለማድረግ ፎርሱን ለምንድን ነው የምናካፍለው? ለኤሪያው ነው የምናካፍለው። ስለዚህ ፎርስ ማለት የትኛው ነው? እዚህ ጋር አፕላይ የምናደርገው ፎርስ። ለምሳሌ የቅድሙን አይነት ኬዝ መኪናውን ለማንሳት የምንጠቀምበት ከሆነ በእጃችን አፕላይ የምናደርገው ፎርስ ይኖራል ማለት ነው። ስለዚህ እሱን ፎርስ ለማን እናካፍለዋለን ማለት ነው? ለሲሊንደሩ ኤሪያ። አያቻችን ኤሪያ ለትንሿ ኤሪያ ነው የምናካፍላት። ስለዚህ ፕሬሸር ማለት ፎርስ ኦቨር ኤሪያ እንደሚሆን እዚህ ጋር በደንብ መረዳት አለብን። ስለዚህ ፒ1 ሲሆን በመጀመሪያው ፒስተን የሚመጣው ፕሬሸር ማለት ኤፍ1 ኦቨር ኤ1 ያ ማለት ፎርስ 1 እና ኤሪያ 1ን በምንወስድበት ጊዜ የምናገኘው ፕሬሸር ማለት ነው። ፕሬሸር 2 ማለትስ ምን ይሆናል? ፕሬሸር 2 ሲሆን ደግሞ እዚህ ጋር ያለው ኤሪያ 2 አለን፣ ፎርስ 2 አለን፣ ወይም ደግሞ የምናነሳው ኃይል ወይም ደግሞ የምናነሳው ክብደት አለ፣ እሱ ፎርስ 2 ነው የሚባለው። ስለዚህ እሱን ኤፍ2 ኦቨር ኤሪያ 2 እናደርጋለን ማለት ነው። ስለዚህ ሁለቱ ፕሬሸሮች ግን እኩል መሆናቸውን እናውቃለን። ስለዚህ ሁለቱ ፕሬሸሮች እኩል ናቸው ማለት ምን ማለት ነው? ፒ1 ማለት ኤፍ1 ኦቨር ኤ1 አይደለ? ፎርስ 1ን ለኤሪያ 1 እናካፍለው፣ ፒ2 ማለት ደግሞ ኤፍ2 ለኤሪያ 2 ነው የምናካፍለው። ስለዚህ እነዚህ ሁለት ነገሮች እኩል ናቸው ይላልን ነው። ያ ከሆነ እናንተ በደንብ አንደርስታንድ እንድታደርጉት እዚህ ጋር ለምሳሌ አንድ መኪና አለን። ይሄው እንደምታዩት ነው፣ ሁለተኛው ሲሊንደር ላይ አስቀመጥ ነው። ያ ማለት ትልቅ ኤሪያ ባለው በኩል እንደዚህ መኪናውን አስቀመጥ ማለት ነው። ከዛ በኋላ ልክ እንደምታዩት አንዲት ትንት የልጅ መጣችና ይሄንን መኪና አነሳችሁ ማለት ነው። አያችሁት? ይሄንን መኪና ስታነሳው እንግዲህ አስቡት፣ የመኪናው ክብደት በጣም ትልቅ ነው የነበረው፣ 1000 ኪሎ ግራም ነበረ መኪናው። የሷ ክብደት ደግሞ 50 ኪሎ ግራም ነበር የሷ መጠነቁስ። የመኪናው 1000 ነው፣ የሷ ግን 50 ነው። እንግዲህ አስቡት 50 ኪሎ ግራም የምትመዝን ልጅ 1000 ኪሎ ግራም የሚመዝንን መኪና እንደዚህ በቀላሉ ማንሳት ቻለች ማለት ነው። ይሄንን ያነሳችበት ትልቁ ሚስጥር ምንድነው ማለት ነው? እዚህ ጋር የተጠቀምንበት የፓስካል ፕሪንሲፕል የወሰድነው የኤሪያው አድቫንቴጅ ነው ማለት ነው። እዚህ ጋርም እንደሚለን ምንድነው ብለና ቀድም ድራይቭ ስናረግ ፎርሙላውን ፎርስ 1 ሲካፈል ለኤሪያ 1 ማለት ፎርስ 2 ሲካፈል ለኤሪያ 2 ጋር እኩል ይሆናል ብለን ነበረ ማለት ነው። ስለዚህ ኤሪያው በጣም እያሳነስ ነው ከመጣን ምን መሆን ይችላል ማለት ነው? በትንሽዬ ፎርስ ትልቅ ነገር ማንሳት እንችላለን የሚለውን ነገር በደንብ የሚያስረዳ ነገር ነው የሚሆነው። አሁን ይሄንንም ብታዩት ስለዚህ 50 ኪሎ ግራም የምትመዝነው ልጅ የቆመችበትን ወይም ደግሞ ይሄንን የገፋችሁን ፒስተን ካያችሁት 10 ሴንቲሜትር ስኩዌር የሚሆን ኤሪያ ነው የነበረው። በመኪናው በኩል ደግሞ የተነሳበትን ኤሪያ ተጠይቀናል እዚህ ጋር። አሁን እንግዲህ የተሰጠነ ነገሮች አስቧቸው። እዚህ ጋር ፎርስ 1 ተሰጥቶናል። ፎርስ 1 ማለት አሁን በዚህ ኬዝ ፎርስ ማለት ምን ማለት ነው? አሁን ፎርሱ ከማን ጋር ነው እኩል የሚሆነው? እዚህ ላይ በደንብ መረዳት ያለባችሁ ነገር ፎርስ ማለት ከዌይት ወይም ከክብደቱ ጋር አንድ አይነት የሚሆን ነገር ነው። ምክንያቱም አፕላይ ያደረገችው በራሷ ምንድን ማለት ነው? በራሷ ክብደት ነው የገፋችው። ስለዚህ ፎርስ 1 ማለት የእሷ ክብደት ይሆናል። ይህንን በደንብ አንደርስታንድ ማድረግ አለባችሁ። ስለዚህ ፎርስ ማለት ምንድን ነው ብለናል? ዌይት። ዌይት ማለት ደግሞ ምንድን ማለት ነው? ማስ ሲባዛ በግራቪቲ ነው የምናደርገው። ስለዚህ ፎርስ 1 የእሷን በምንሰራበት ጊዜ የልጅቷን መጠነቁስ በግራቪቲ እናባዛለን ማለት ነው። ልክ እንደሱ ስናደርገው 50 ሲባዛ ግራቪቲ ስንት መሆኑን እናውቃለን? 10 ነው። ስለዚህ የግራቪቲ መጠን 10 ሜትር ፐር ሰከንድ ስኩዌር ነው የሚሆነው። ስለዚህ 50 ሲባዛ በ10 500 ይመጣል። ስለዚህ 500 ኒውተን። ስለዚህ ልጅቷ ፒስተኑ ላይ አፕላይ ያደረገችው ኃይል 500 ኒውተን ነበር ማለት ነው። ከዚህ በተጨማሪ ደግሞ የመኪናውን ካየን የመኪናው ዌይት ወይም የመኪናው ክብደት ስንት ነው? የመኪናው ክብደት ስንት ነው ከተባለን ማሱን በምን እናባዛለን ማለት ነው? በመጠነቁስ ማባዛት አለብን። እንግዲህ ቢሆን ክብደት ስንሰራ ማሱን ወይም መጠነቁሱን በግራቪቲ እያባዛን የምናገኘው ነው የሚሆነው። ማስና ዌይት ወይም ደግሞ መጠነቁስና ክብደት እንደሚለያዩ መረዳት መቻል ይኖርባቸዋል ማለት ነው። ስለዚህ ፎርስ 2 አልነው የመኪናውን ፎርስ ማለት ነው። ፎርስ 2 ያልነው የመኪናውን ፎርስ ነው። የሱ ደግሞ የራሱ ክብደት ነው የሚሆነው። ማሱ 1000 ነው። ስለዚህ 1000 ሲባዛ በ10 ስንት ይመጣ ማለት ነው? 10000 ኒውተን መጣ ማለት ነው። እንግዲህ ይሁት እሷ 500 ኒውተን አፕላይ በማድረግ 10000 ኒውተን የሚመዝንን መኪና ማንሳት የቻለችው ይሄ ኤሪያ ስንት ቢሆን ነው እየተባልን ያለነው። ስለዚህ እዚህ ጋር ፎርሙላችን ምን ይለናል? ፎርስ 1 ኦቨር ኤሪያ 1 ኢዝ ኢኳልስ ፎርስ 2 ኦቨር ኤሪያ 2 አይደለም የሚለን። ያ ማለት ምን ማለት ነው? ፕሬሸር 1 እና ፕሬሸር 2 እኩል ናቸው ማለት እኮ ነው አይደለ? ልጅቷ አፕላይ ያደረገችው ግፊትና መኪናውን ለማንሳት የሚጠቅመን ግፊት እኩል ነው። ግፊታቸው ወይም ፕሬሸራቸው ተመሳሳይ መሆኑን እዚህ ጋር ማየት መቻል አለባችሁ። ስለዚህ ፕሬሸር 1 እና ፕሬሸር 2 ምን ጊዜም እኩል ይሆናል። ሌሎቹ ግን እኩል ለምን? ፎርስ 1 እና ፎርስ 2 እኩል አይደሉም። ኤሪያ 1 እና ኤሪያ 2 እኩል አይደሉም። ግን ፕሬሸራቸው ግን ተመሳሳይ ነው። ኤሪያው እና ፎርሱ ቢለያይም ፕሬሸራቸው ግን የግድ እኩል ስለሚሆን እዛ ፍሉድ ውስጥ ያለው ወይም እዛ ፈሳሽ ውስጥ ያለው ፕሬሸር ተመሳሳይ ስለሚሆን ምን ማድረግ እንችላለን ማለት ነው?
ፕሬሸሯን ከፕሬሸርቱ ጋር እኩል ነው አለ። ፕሬሸሯን ስንሰራ ደግሞ ፎርስ 1 ኦቨር ኤሪያ 1 ነው እናረጋው ወይም ፎርስ ኦቨር ኤሪያ ማለት ነው ለመጀመሪያው ፕሬሸር። ለሁለተኛው ፕሬሸር ደግሞ ሁለተኛውን ኃይል ለሁለተኛው ኤሪያ እናካፍላለን። ስለዚህ ይሄ ከሆነ አሁን እንደዚህ አይነት ነገር እንደዚህ አይነት በክፍል ፋይ የተሰጣቸው ነገሮች እኩል ናቸው ከተባለ ክሪስ ክሮስ አርገን ብንሰራቸው ሁለቱም ምን ይሆናሉ ማለት ነው? F1 ሲባዛ በኤሪያ 2 ከማን ጋር እኩል ይሆናል? A1 ሲባዛ ከF2 ጋር እኩል ነው ይሆናል አይደል ይሄንን? ስለዚህ ይሄንን ማቴማቲክስም ላይ ወይም እዚህ ቪዲዮ ላይ ተላይ ጥያቄ ስንሰራ ማይታችሁት ሊሆን ይችላል። ስለዚህ እንክሪስ ክሮስ እናደርጋለን። አሁን እኛ ምን ፈልጋት ኤሪያ 2 ነው አይደል የተጠየቀው? ስለዚህ ኤሪያ 2 ብቻ እንድትቀርልኝ እዚህ ጋር ይሄን ለማማካፈል አለብኝ። ለፎርስ 1 ማካፈል አለብን አይደል ይሄንን? ይሄ ለፎርስ 1 ካካፈልን ደግሞ ሁለተኛውን ለፎርስ 1 እናካፍላለን ማለት ነው። ከዛ የመጀመሪያው ፎርስ 1 በፎርስ 1 ይጠፋል። ስለዚህ ኤሪያ 2 ቀረ ማለት ነው። ስለዚህ ኤሪያ 2ን አገኙ ስንባል ምን እናረጋለን ማለት ነው? ኤሪያ 1ን በF2 እናባዛና ከዛ ለF1 እናካፍላለን ማለት ነው። ስለዚህ አሁን ቁጥሮችን እናስገባ ምክንያቱም ኤሪያ 1ን እናቃለን ፎርስ 2ን እናቃለን ፎርስ 1ን እናቃለን። ስለዚህ ኤሪያ 1 ማለት 10 ሴንቲሜትር ስኩዌር ነው። ይሄ ሲባዛ ፎርስ 2 ደግሞ የመኪናው ክብደት ይሆናል። ይሄም 10000 ኒውተን ነው። ስለዚህ በ10000 ኒውተን አባዛን ከዛ በኋላ ፎርስ 1 የልጅቷ ክብደት ነው የነበረው 500 ኒውተን ማለት ነው። ስለዚህ ለ500 ኒውተን አካፈልን። ስለዚህ ጋር ኒውተን በኒውተን ይጠፋል። ከዛ እዚህ ጋር 20 አለች እንቺ 20 እቺ 20 ታጠፋልናለች። ከዛ በኋላ ምን ይቀረና ማለት ነው? 10 ሲባዛ በ100 10 ሲባዛ በ100 ደግሞ ስንት ነው? 1000 ነው አይደል? ስለዚህ 10 ሲባዛ በ100 1000 ይሆናል። 1000 ደግሞ ለ5 ብታካፍሉት 200 ይመጣል ማለት ነው። ስለዚህ ኤሪያቱ ስንት ነበር ማለት ነው? 200 ሴንቲሜትር ስኩዌር። አሁን ይሄን በደንብ አንደርስታንድ አድርጉት። አሁን እዚህ ጋር ካያችሁት ኤሪያ 1 በጣም ትንሽ ነው 10 ሴንቲሜትር ስኩዌር ነው። ኤሪያ 2 ግን 200 ሴንቲሜትር ስኩዌር ነው። ያ ማለት የኤሪያ 1ን 20 እጥፍ የሚያክል ነበር ማለት ነው። ስለዚህ የኤሪያ 1ን 20 እጥፍ የሚያክል ከሆነ ኤሪያው ይዘን ያክል እጥፍ ከሆነ በትንሽ ፎርስ ያ ማለት በ500 ኒውተን ፎርስ ደግሞ 20 እጥፍ የሚያክል ምን ማንሳት እንችላለን ማለት ነው? ክብደት ማንሳት እንችላለን። አሁን እዚህ በደንብ አንደርስታንድ ማድረግ መቻል አለባችሁ። እኛ አፕላይ በመናደርግበት ያለችው ኤሪያ በተሰጠንና ያኛው ኤሪያ ደግሞ ለምሳሌ 100 እጥፍ የሚያክል ስፋት እንዲኖረው ብናደርግ እኛ አፕላይ የምናደርጋትን ኃይል በመቶ እጥፍ አሳድጎ ስራ ይሰራልናል ማለት እኮ ነው ባጭሩ። ስለዚህ እንግዲህ ይያል የልጅቷ ክብደት እንግዲህ 500 ኒውቶን የነበረው ነገር ግን ከሷ 20 እጥፍ የሚከብደውን መኪና በቀላሉ ማንሳት ቻለች ማለት ነው። ስለዚህ የፓስካል ፕሪንሲፕል ወይም የፓስካል መርህ ይያልን የምንጠራው ነገር ምን ጊዜም ቢሆን መረዳት ያለባችሁ ነገር ይሄንን ስንሰራ ፕሬሸር 1 እና ፕሬሸር 2 ተመሳሳይ እንደሚሆን እናቃለን። ፕሬሸር 1 እና ፕሬሸር 2 ተመሳሳይ የሚሆን ከሆነ ደግሞ ፎርስ 1 ኦቨር ኤሪያ 1 ኢዝ ኢኳልስ ቱ ፎርስ 2 ኦቨር ኤሪያ 2 አድርጋችሁ እቺን ፎርሙላ በመጠቀም ማንኛውም አይነት ጥያቄ ቢሰጣችሁ በቀላሉ መስራት ትችላላችሁ ማለት ነው። ስለዚህ የፓስካል ፕሪንሲፕል ይሄንን ነው የሚለን። በደንብ እዚህ ጋር ያየነው ነገር ምንድነው? በአንድ በኩል አፕላይ የምታደርጉት ፕሬሸር እዛ ፈሳሽ ወይም እዛ ሊኩዊድ ውስጥ ከገባ በኋላ ወደ ሁሉም አቅጣጫ እኩል ፕሬሸር እንደሚተገብር አይተናል። ስለዚህ ፕሬሸር 1 እና ፕሬሸር 2 እኩል እንደሚሆን አይተናል። ስለዚህ ፕሬሸር 1 ማለት ምንድነው ስትባሉ ፎርስ 1ን ለኤሪያ 1 ስናካፍል የምናገኘው፣ ፕሬሸር 2 ምንድነው ስትባሉ ደግሞ ፎርስ 2ን ለኤሪያ 2 ስናካፍል የምናገኘው ቁጥር መሆኑን በደንብ አድርጋችሁ መረዳት መቻል አለባችሁ። እንደዚህ አይነት ጥያቄዎችንም ስትሰሩ ተመሳሳይ የሆኑ አይነት ፕሮሲጀሮችን ወይም አካሄዶችን በመከተል ብዙ አይነት ነገሮችን መስራትና በቀላሉ አንደርስታንድ ማድረግ ትችላላችሁ። ከዚህም በተጨማሪ ግን እዚህ ጋር የምናሳያችሁ ነገሮች ወይም እዚህ ጋር የምናቀርባቸው ነገሮች በሪል ላይፍ ወይም ደግሞ በእኛ የቀን ተቀን እንቅስቃሴያችን ውስጥ ሲሰሩ የሚውሉ ሲተገበሩ የሚውሉ የፊዚክስ ሐሳቦች መሆናቸውን በቀላሉ አንደርስታንድ ማድረግ መቻል አለባችሁ ማለት ነው። ስለዚህ ማንኛውንም ነገር ስታዩ እንዴት ሊሰራ ቻለ፣ በምን አይነት ሁኔታ ነው ይሄ ሊደረግ የቻለው የሚለውን ነገር መጠየቅ መቻል አለባችሁ ማለት ነው። ምክንያቱም እናንተ በደንብ ለወደፊቱ ሳይንቲስትም ወይም ኢንጂነርም መሆን የምትፈልጉ ከሆነና በዚህ ዙሪያ ብዙ ነገሮችን ማወቅ የምትፈልጉ ከሆነ እያንዳንዳቸው ነገሮች እንዴት እንደሚሰሩ ማወቅ መቻል አለባችሁ ማለት ነው። ስለዚህ ዛሬ ያየነው አንዱን መኪና ለማንሳት የምንጠቀምበትን የክሪክ ይያልን የምንጠራው ነገር እንዴት ሊሰራ ይችላል የሚለውንም የተወሰነ ነገር አይተናል። የሱ ፕሪንሲፕል ወይም ደግሞ የሱ አሰራር ደግሞ ምን አይነት ነገር ቢሆን ነው እኛ ትንሽ ኃይል ብቻ አፕላይ በማድረግ በአንድ እጃችን ብቻ አፕላይ በማድረግ ትልቅ የሆነውን መኪና በቀላሉ ማንሳት የቻልነው የሚለውንም ነገር አይተናል ማለት ነው። ስለዚህ በጣም ብዙ ሳይንሶች በአካባቢያችሁ ስለሚኖሩ እነሱን ሁሉ በማየት
ለፊዚክስ ያላችሁን ሐሳብ ማዳበር ትችላላችሁ። ስለዚህ ለዛሬው እዚህ ጋር ይበቃናል። ሰላም ነው።